سلام እንዴት ናችሁ አርሶ አደሮች ስሜ ሀረጋዊት ግርማ አባላለሁ በጉመር ወረዳ ባረቅሽ ሸለቆ የተፈጠረው ሀብት የግብርና ባለሙያ ነኝ አርሶ አደሮች እንደ ሀገራችን ያለው ያየር ንብረት ጸባይ ሁኔታ ብሎም እንደ ወረዳችን ያለው በግብርና ስራችን ላይ በመርትና በመርታማነት ላይ ከፍተኛ የሆነ ተጽዕኖ እየፈጠረ ይገኛል ስለሆነም በርካታ ነገሮችን በመስራት ይሄን የአየር ንብረት የሚያመጣውን ተጽዕኖ መከላከል ይቻላል ከነዚህ ውስጥም ተፈጥሮ መዳበሪያ የቨርም ኮምፖስት በመስራት እነዚህ የአየር ንብረት ለውጥ የሚያመጡትን ችግር መቅረፍ ወይም መከላከል ይቻላል ስለዚህ ዛሬ ባርቀሸልቆ በሞዴል አርሶ አደር በኑር ሰፋ አህመድ የቨርም ኮምፖስት አሰራር አዘጋጅተን እንዱም ጥቀመታ በጋራ ሆነን እናላለን እንድትከታተሉ ጋብዛችኋለሁ አቤት ሰላም ነው ደና ስራ ጥሩ ነው ደና እንዴት ነው የበረታችሁ ነው በጣም የበረታ አለን ስራ አርፍ ነው በጣም ቆንጆ ነው አለን ደና ነን ደና ነስከ እዲ አርሶ አደር ኑር ሰፋ ያየር ንብረት ለውጥ እንደ ሀገር ብሎም እንደ ዞንና እንደ ወረዳችን በግብርና ስራ በመርትና ምርታማነት ላይ በጣም ከፍተኛ የሆነ ተጽዕኖ እየፈጠረ ይገኛል በመሆኑ ይሄን ተጽዕኖ ለመከላከል በርካታ ስራዎች እየተሰሩ ይገኛል አንተም እንደ ቀበላያችን የተፈጥሮ መዳበሪያ ወይም ቨርም ኮምፖስት በስፋት እያመረትክና እየሰራት ትገኛለህ ስለዚህ በአጠቃላይ ያለውን አዘገጃጀቱን ለአርሶ አደሮች ለማስተማር ልንወያይ ዛሬ ተገኝቻለሁ ለማስተማር ፍቃደኛ ነህ ወይ አሳየት ፍቃደኛ ነኝ የአየር ንብረት ለውጥማ እኛም በጣም እየተቸገርንበት ነው ስለዚህ አሁን በዚህኛ ትንሽ ለውጦች እኔ የራሴ የሆነ ትምህርት ያገኘሁበት ስለሆነ ህብረተሰቡም እንዲማር አንቺም እኔም ደግሞ በመሰራው ሁኔታ ላስረዳሽ ናንቺም ልታስተምሪበት እኔ ፍቃደኛ ነኝ የአየር ንብረት ለውጥ ጉዳት እንደሚያስከትል እንግዲህ ቅድም ጠቅሰኛል ስለ አየር ንብረትስ ምን አይል ታቃለ ምን ምን ጉዳት እንደሚያስከትል እስቲ ንገረኝ አው እንግዲህ ምን ታቃለ ባልሽኝ ሁኔታ የአየር ለውጥ ድሮ በአባቶቻችን ዘመን ስናቅ ዝናብ በወቅቱ ይመጣል በወቅቱ ነበር የሚሄደው የተስተካከለ ሁኔታ ነበረው አሁን ስናየው ደግሞ የአየር ለውጥ አለ አሁን ግን ያየር ለውጥ እየቀየረብን ዝናብ ለመዝራት እንኳን ዘር ክረምት መጣ ስንል በጋ የሆነብን በጋ ነው ብለን ደሞ سنጠብቀው ደሞ ዝናቦች እየበዛብን መሬት የመንሸራተት እየመጣ ውሃ መሬቱን ያፈለቀብን ያ አይነት ሁኔታዎችን ይከሰታሉ በጋ በሚሆንሳ ደሞ የዝናብ ማጣት አለ የከብቶችም መሞት አለ የኛም መቸገር አለ እነዛ ደሞ ለመቋቋም ደሞ ብዙ አይነት ነገሮችን ያው ራሳችንን ተመራምረን ምን ብለን ያን ምንቋቋም በዘዴዎች መፍጠር አለብን ሁሉን ገበሬ በዚህ አይነት ሁኔታ መሄድ አለበት የመንግስትን ብቻ ወይም የባለሙያን ብቻ መጠበቅ ሳይሆን የራስን የሆነ ተፈላስፎ እነዛ ነገሮችን መጠበቅ እንዳለብን ነው እኔ የምረዳው እሺ ኑር ሰፋ በጣም ዘርዘር አርገ ገልጸህልኛል አመሰግናለሁ በተጨማሪም ለተጨማሪም አደርገው እንግዲህ ያየር ንብረት ለውጥ ማለት ያየር መቀያየር ነው ዝናብ ወቅቱን ጠብቆ አለመዝነብ ለያየር መዛባት ችግር ማለት ነው እንግዲህ ዝናብ መዝነብ ባለበት ሰዓት አለመዝነብ ወቅቱን ጠብቆ ካለመዝነብ ጋር እና በጣም ብዙ በርካታ የሆነ ችግር በመርትና ምርታማነት ላይ ያደረሰ ይገኛል ለምሳሌ አርሶ አደሩ ዘርዘርቶ በዘር ሰዓት መዝነብ ትቶ ዘር በመሰበሰብበት ሰዓት መዝነብ እንደ አብነት ብናነሳው እንደ ወረዳችን አብሱጃ ቀበሌ ላይ በአምና ደረጃ ተዘርቶ የነበረው የመስኖ የበጋ መስኖ ስንዴ ዘር ተዘርቶ በመሰበሰብበት ሰዓት ዝናብ በመዝነቡ አርሶ አደሩ ለከስር ችሏል የተለያዩ ነፍሳት አንበጣዎች እየተከሰቱ ይገኛሉ ሽታ እነዚህ እየተከሰቱ ይገኛሉ ይሄ ሁሉ ይሆነ ያለው እንግዲህ በአየር ንብረት ለውጥ ምክንያት ነው እንግዲህ የአየር ንብረት ለውጥ የሚያስከትል ጉዳቶች በጣም በርካታ የሆኑ ጉዳቶች አሉ ከዚህ ውስጥ ከመጠን በላይ ዝናብ በመዝነቡ የመሬት ናዳ ይከሰታል ጎርፍ መጥለቅለቅ የሰብሎች በጎርፍ መታጠብ እንዲሁም በተቃራኒው ደግሞ ድርቀት ከሰ ዝናብ ሳይዘም ሲቀር የከብቶች መኖ ማጣት የሰው ልጅ ውሃ ማጣት ከብቶች የሚጠጡበት ውሃ ማጣት እነዚህ በጣም በርካታ የሆኑ ችግሮች እየተከሰቱ ይገኛሉ በተለይ ደግሞ በግብርና ምርትና ምርታማነት ላይ ከፍተኛ የሆነ ተጽዕኖ እየፈጠረ ይገኛል ማለት ነው እንግዲህ ለዚህ ለአየር ንብረት ለውጥ ተጽዕኖዎች በጣም በርካታ የሆኑ መፍትሄዎች አሉ በግብርና ዘርፍ የሚሰሩ ማለት ነው ስለዚህ ለምሳሌ የችግኝ ተከላ ተራቆቱ መሬቶችን
بال بزو زرف تقامت ያላቾ ችግኞችን መትከል የሰው ሰራሽ መዳበሪያ መጠቀም ተተን ተፈጥሮ መዳበሪያ መጠቀም ሁለት አይነት ተፈጥሮ መዳበሪያ ለቨርም ኮምፖስት መጠቀም በጉድጓድ መዘጋጃውንም መጠቀም ሰብልን አፈራርቆ መዝራት ያፈርና ውሃ ጥበቃ መስራት በጣም ብዙ ስራዎች መስራት መታደግ ያስፈልገናል እነዚህን ዝርዝር መፍትሄዎች በመተግበር የአየር ንብረት ለውጥን መከላከል ይችላል በተለይ ደግሞ የቨርም ኮምፖስትን በመስራት የአየር ንብረት ለውጥን መቋቋም ይችላል የሚያስከትለውን አደጋ መከላከል ይችላል እሺ እንግዲህ አቶ ኑርሳፋ ቨርም ኮምፖስትን በስፋት እያመረትክና እየተጠቀምክ ትገኛለህ የቨርም ኮምፖስት መጠቀም የአየር ንብረት ለውጥ ለመከላከል ምን አስተዋጽኦ አደረገልህ አሁን በጠየቅሽ መሰረት እኔ ለውጥ ያገኘሁበት ምሳሌ መሬቴን ይሄን አክል ለውጥ ምናምን የሚሰጥ አልነበረም አቂላ አሁን ምሳሌ ሰጥ ዘርቼ ማለት ነው ነድ እንኳን ሊያወጣ ይቀርና ራሱን የመብቀል ሁኔታ በጣም አናሳ ነበር አሁን 3 2 ምናምን 4 የሆነ እየወጣ ነው ቨርሚ ኮምፖስት አምና ባገኘውበት ደረጃ ደግሞ በገብስ ዘርቼበት ግብርና ባለሙያዎች መጥቶ ባዩት ሁኔታ እኔ ሳልቆጥረው ወደ አንዱ ገብስ ወደ 18 ፍሬ ሆኖ ነድ ሆኖ ወጥቷል እና ያን ካየሁ በኋላ ከፍተኛ ሞራል ተሰምቶኝ ገብሱ ደግሞ ቆሎን ሲቆላ ጣሙ ራሱ የተለየ ጣም ያለው ሌላ ምርቶችም በሙሉ በሱ እንዳደርጋ ገፋፍቶኛል እና ጎመንም ያበሻ ጎመን ከዚህ በፊት እኛ ጓሮ እኔ ጓሮ በቅሎ ማያቀም ይበቅላ ወዳው ነበር የሚደርቀው የቨርም ኮምፖስት ከተጠቀምኩ በኋላ ያ ነገሩ በጣም ጣሙም መብቀልም ጀመረ ከዛ በኋላ ቀጠልኩኝ የተለያየ አትክልቶቹን የተለያየ ፍራፍሬዎች ሁሉ ነገሮች ቆስጣ ሰላጣ ምናምን የተለያየ ካሮትም ሁሉ ነገሮች በቨርን ኮምፖስት መጠቀም ጀመርኩኝ ጣማቸው ሰማይና ምድር ነው ከማዳበሪያ የሚጠቀሙና ይሄ የሚጠቀመው አይገናኙ ሁለተኛ በትነት መልካ ያየር ብክለት የሚበክኑ ዝም ብሎ ወጥቶ የሚፈሰ የነበረውበት በዚህ ቨርን ኮምፖስት የመጠቀም ሁኔታን መጠቀም ጀመርኩኝ እና በጣም ለውጥ አለው እና ማንኛም ሰው ቢጠቀምበት ሀገሪቱ ላይ ከኔም የተሻለ ለውጥ አድርጎ መራመድና መቀጠል ይችላል ጣሙ ይለያል የገብሱም ሁኔታ ምርቱም አሰጣጡ ምርታማነቱም የተለየ ሁኔታ አለው ከማዳበራ ጋር በጣም አይገናኝም ሰማይና ምድር ነው ማለት ይቻላል እሺ ትክክልና ተነሱ ሰፋ በደንብ ገልጸዋል እንግዲህ ቨርሚ ኮምፖስት በሚጠቀምበት ጊዜ ለአየር ንብረት ለውጥ ከፍተኛውን አስተዋጽኦ አለው አንደኛው እንግዲህ ምርትና ምርታማነትን ማሳደግ ነው ቨርም ኮምፖስት መጠቀም እንዴት ነው ምርትና ምርታማነትን የሚያሳድገው ስንል ቨርም ኮምፖስት በሰፊው አዘጋጅተን ለማሳ ወይም ለመሬታችን በሚሰጥበት ሰዓት የመሬቱ ለምነት እየተሻሻለ ይሆናል ለምነቱ እንደተጠበቀ መሬት ይሆናል ለምነቱን በጠበቀ መሬት ላይ ደግሞ ሰብል ስንዘራ የሚፈለገውን ምርት ይሰጣሉ ይበቅላሉ እና ምርትና ምርታማነት በጣም ያድጋል ማለት ነው ሁለተኛው ደግሞ ተለዋዋጭ ለሆነው ለአየር ንብረት ለውጥ አርሶ አደሩ መቋቋም እንዲችል ይረዳዋል ይሄ እንዴት ነው የሚሆነው በሚንልበት ጊዜ እንግዲህ ቨርም ኮምፖስት በመጠቀም አርሶ አደሩ ሰፋ ያለ ምርት ሲያገኝ ድርቅ እንኳን ቢከሰትበት በተሰቦች ለረጅም ጊዜ እየመገበ ሳይቸገር መቆየት ይችላል ሌላው ደግሞ ባለው በሰፊ ምርት ላይ ገበያ ወስዶ በመሸጥ ገቢ ማግኘት ይችላል በገንዘብ ሌላም ነገር ገዝቶ መጠቀም ይችላል ማለት ነው ሶስተኛው ቨርም ኮምፖስት በመጠቀም አካባቢን ለበክሉ የሚችሉ ነገሮችን ያስወግድልናል ይከላከልልናል ማለት ነው ምሳሌ ሰው ሰራሽ መዳበሪያ የሆነውን ዩሪያ በተለይ ዩሪያ መዳበሪያ ዝም ብሎ ሰብል ላይ እየበተነ ስለሚጠቀም ዩሪያ በባህሩ የመትነን ባህሪ ያለው ወደ ላይ በሚተንበት ሰዓት በአየር ንብረት ለውጥ ላይ የራሱ የሆነ ተጽዕኖ ያደርጋል ሌላው አርሶ አደራችን በተለምዶ አዛባ ከቤት እያወጣ በተለይም ትኩስ አዛባ ማሳው ላይ በሚበተንበት ሰዓት ያ አዛባ የሚያወጣው ከባድ የሆነ ምቴን የሚባል ጋስ አለ ያ ጋስ እንግዲህ ለአየር ንብረት ለውጥ ከፍተኛ የሆነ ጉዳት ያስከትላል ግን አርሶ አደራችን ቨርም ኮምፖስት በሚጠቀምበት ሰዓት ዩሪያ መጠቀሙን ይቀንሳል ዩሪያ መጠቀም ሲቀንስ ደግሞ በዩሪያ አማካኝነት የሚፈጠረው የነበረው የአየር ንብረት መዛባት ችግር ይቀንሳል ማለት ነው እንደዚሁም አርሶ አደሩ ቨርም ኮምፖስት በሚጠቀምበት ሰዓት አዛባ ትኩሱን አዛባ ለግባትነት ስለሚጠቀሙ ከአዛባ የሚወጣና አየር የሚበክል የነበረው ምቴን የሚባል ጋስ ይቀንሳል ማለት ነው። እሺ በጣም ከፍተኛ ጥቅም አለው። እንደምሳሌ የምወስደው እኔ ባቄላ ከዚህ በፊት መሬቴ አይሰጥም ነበር። የቨርም ኮምፖስት መጠቀም ከጀመርኩኝ በኋላ ለገበያ ከፍተኛ ምርት ማምርቼ ባላቀርብም ቢሆን እኔ ልጆቼን የመመገብ አቅም አግኝቻለሁ። ሁለተኛ ከገበያ የማወጣው ወጪ አውጥቼ ከገበያ የማገባው የነበረው ነገር ያቀርፍ ያለው።
لتنيا دمو غومن ببغالاي بتام چگر نبره نيغا ايبقلم يدرك نبر يا فيرمي كومبوست مستت سرو لاي مستت كجمركوين بوحال وهم بارسطو راسو يراسو يكومبوست ورطبت غومنون ببغالاي ماغنيت جمركوين كز بفيت ليجوچي ببغالاي بميتميتا نبره ميقاتلو قوچو كميتميتا نبره ميبلوت اهون كغومن غارا مبلات جمرن فطاري مسغانا يدرسو نا الحمد لله اهون بدهنا هونيت اللهوين ليلاوم እንዲበረታታ እና ሌላውም መስፋፋት እንዲደረግለት ወርዳውም ዞኑን ክልሉም እርድ ይሄን ነገር እንቅስቀሳ ቢያረግበት ሁላችንም ደህና ውጤት ላይ እንደርሳለን በያስባለን እሺ እንግዲህ አቶ ንርሰፋ እስካሁን በሰፊው እንግዲህ ቨርም ኮምፖስት ለአየር ንብረት ለውጥ ያለውን አስተዋጽኦ በሰፊው ተወያይተናል አሁን ደግሞ እንግዲህ ቨርም ኮምፖስት አዘጋጃጀት ቀደም ተከተል ታሳየኛለ ጥሩ በቃ በተግባር እንዴት እንደማዘጋጀው በተግባር ማየት እንችላለን ያው እንግዲህ ቨርም ኮምፖስት ለማዘጋጀት የምንጠቀምባቸው ያከባቢ ያሉ ግባቶች ናቸው የምንጠቀመው ከውጭ መንገዛው ነገር የለም እዚህ ባልን በጓሯችን ባሉ ግባቶች ነው የምንጠቀመው ምሳሌ አሁን ይሄ የፖም ቅጠል የፍሪም እና የፖም ቅጠሎች ናቸው ይሄ ደግሞ የምንኑ ቅጠል ነው የንባበባ ነው የጥሩምባበባ የሚባለው ይሄ ነው ምሳሌ የንባበባው ይሄ ነው ይሄ እንደዚህ ያረኩኝ የቀነጠስኩኝ የምንጠቀመው ነው ይሄኛው ደግሞ ገለባ ነው የገብስ ገለባ ነው ደረቁ ነው ከሱን ጋር አብሬን የምጠቀመው ይሄ ደግሞ የቀጠሉ እንትን ነው የኮባ ቀጠል የደረቀው ነው የምንጠቀመው እርጥቡ እስካሁን አልተጠቀቅኩም ደረቁ ነው እሱን እየበጣጠስኩ እንጠቀማለሁ ከዛ አልፎ ደግሞ ይሄ ወፊቾ ነው ወፊቾ የእንሰት ወፊቾ ነው ያው እንግዲህ በደንብ አርጎ ነው የሚጠቀሙት ይሄ ወዳው ነው የሚበሉት እንደውም እንድራቡ ያደርጋል ይሄን እንጠቀማለሁ ሌላ ደግሞ አፈር ነው አፈር እንዲያው እንዲያብላላለን በዛም አብሬው ተቀማለው ይሄ ደግሞ ወረቀት ነው ነጭ ወረቀት ነው እንደዚህ እየበጣጠስኩኝ ያው እንዚኛ ጋር አብሬን ተቀምበታለው ሌላው ደግሞ ይሄ ኮሶ ቅጠል ነው እርጥቡም አለ ያው ደረቁም አለችን የቀነጠስኩኝ ያው እንደዚህ ቀጣን ተጣጥሽ በዛው ተቀማለው ሌላኛው ደግሞ የኮሶ ቅጠል ነው ዋና ደረቁ ነው ይሄ ደግሞ በጣም ከፍተኛ እንደው የማባዛትና የመብላት ፓወራቸው በጣም የተለየ ነው እንግዲህ አቶ ንርሰፋ በትክክል አቅርባቸዋል አዘጋጅታቸዋል እንግዲህ ቨርም ኮምፖስት በሚናዘጋጅበት ጊዜ የሚያስፈልጉ ግብአቶች አርሶ አደሩ ወጪ ሳይያወጣና ከሩቅ ቦታ ሳይሄድ በጓሮ በራሱ አካባቢ በሚያገኘው ግብአት ማዘጋጀት ይችላል ማለት ነው ስለዚህ እንግዲህ አንድ እዚህ ጋር የምናየው ፍግ ነው ፍግ ከራሱ ከቤት አውጥቶ ሌላው ደግሞ አረንጓዴ ቅጠላ ቅጠል አረንጓዴ ቅጠላ ቅጠል ስንል እንግዲህ ሽታ ካለው ከባህር ዛፍና ከጽድ ውጪ ሌላው ደግሞ ሰውነታቸው ላይ እሾክ ያለባቸው ቅጠሎችን ነው ማንጠቀመው ከዛው ውጪ በአጠቃላይ መበስበስ የሚችሉ ነገሮችን ለቨርም ኮምፖስት መጠቀም እንችላለን ማለት ነው አረንጓዴ ቅጠላ ቅጠሎች ደረቅ ገለባ አለ ለማፈር ደግሞ ያው ፍጉ ቶሎ እንድብላላ ስለምረዳን ለማፈር መጠቀም አለብን ሌላው ደግሞ ወረቀት ቨርም ኮምፖስቱ እርጥበት ከመጠን በላይ እርጥበት ካለው የመምጣት ባህሪ ስላለው እንጠቀመዋለን ያገለግለናል በዛውም ልክም የኮሶ አንተም ብለህዋል የኮሶ ቅጠል በጣም ስለሚበሉት ስለምጠቅማቸው እነዚህም በአጠቃላይ ወጪ ሳይወጣ አርሶ አደሩ በማሰባሰብና በማዘጋጀት ቨርም ኮምፖስት መስራት ይችላል ማለት ነው ደግሞ እንግዲህ ጥንቃቄ መደረግ ያለበትና እነዚህ ውስጥ ማይጨመሩ ከተጨመሩ እንግዲህ ትሎቹን የሚጎዳ ነገርና ቨርም ኮምፖስት መሆን የማይችል ነገር ለምሳሌ ዘይት ነክ የወተት ተዋጽኦ እነዚህ መካተት የለበትም ፌስታል መበስበስ የማይችሉ ነገሮች መካተት የለባቸውም ማለት ነው እያ ማጃይባ ደህና ዋል ሰላም ነው ወሄ ሰላም እንኳን ደህና መጣሽ እኔም እንግዲህ ዛሬ ከንርሰፋ ጋር በቨርም ኮምፖስት አዘጋጃጀት ላይ ቀደም ተከተል ያያየን ነው ታግዝናለሽ እንኳን መጣሽ አሁን እናጥን እሺ አሁን የሌለን ነገር ውሃ ነው ያላቀረብ ነው ውሃ ታመጭልናለሽ አዎ እንግዲህ እሷ ገበያ ነበረች ያው ከገበያ ከዚህ በፊት የምንሰራው ይሄ ግባቶቹ ሁሉ አብረን ነው በግብርና ሙያ በዚህ ቨርም ኮምፖስት ለምንጠቀመው ያው እሷም ስለሌለች ነው አሁን ከገበያ መጣለች አሁን ውሃ ታመጣልናለች ከኛው ጋር እዚሁ ታግዘናለች Oh, what am I to say?
እንግዲህ ጋሽ ኑር ሰፋ ተጋግዛችሁ እንደምትሰሩ የነገረኝ ነበርና አንቺም ስለበሩም ኮምፖስት አሰራር እስቲ ምታቂውን ነገር አጭር ነገር ንገረኝ እስቲ አትክታተን ነው ጎንደም በረግድኑይ ዝመኹና አውሃ ያነቀቡ ኸማ በኻር ገገና ዘይዝካ ይቁራቁሊ ኩታ ቅራቀርኹም አጥቀን ብሎ ስለ ኩታ ያምብር በወኩለና በነ መደር ያመትንከባከብ ነው ያመትን ከባከብ ነው ቀለበኹና ባነቀቡ ያነቀቡ ኸማ በኻር ገገና ዝካቅራቀርኩንታነ ቲቹት ማቴቹት ነኸሪ በነመደር ያ ዝካቅራቀርኩንታነ አጥቀን ብሉ በኻንቀ አልহামዱሊላ ጠቅመኹና ተኽትር ቅያው ይርቀ የጠቀንኸቡ አልহামዱሊላ ዝኻታ በቀነስኹ ዝኽ እንቸብ አቡት በቀነሽ ያኸር አምብር የሳሪ ኸመነቀንኩንታነ አገፋኹ መቸክር አልহামዱሊላ አጠቀም የኹታን ቆየን ኹታኔ ፈኒ ኹታካን ባርኒ አምብር ገገና ባቅመና ደረጃ ገግመና የኽንወትን ከባከብ ነው ያችል የዝማንቄ ያችል የዝምፍቴ ኹትነረይና አምብር አጠቀም አጠቀም ቦይ ኸሪ ቡበኻንቂ ኹታራን ቲበራ ነው ያ ያሽሪ አንፉን ቲራቅም ነው ያሽሪ በኻይለኛ የምር ተጠቃሚ የኸረቦይ በቃኽኑ የኽንወትን ከባከብ ነው ይወሸ እንግዲህ አሁን ጋሽ ኑር ሰፋ ለትሎቹ የሚሆነው ምግብ እንግዲህ በሚገባ ቀላቅለናል። አሁን ከዚህ በኋላ ሰሄን ወዴት ነው የምንወስደው? እንዴት ነው የምናደርገው? አሁን እንግዲህ ይሄ ያዘጋጀ ነው ወዴት ነው የምትወስደው? ባልሺ መሰረት ያው የራሱ የሆነ የተዘጋጀ ሳጢን አለው። በቀርቀሃ ነው የሚሰራው። ቁመቱ 2 ሜትር ነው የተሰራው። ጎንዱ ደግሞ በሜትር ነው የሰራሁት። ቀርቀሃ ነው በቀርቀሃ ነው የምትሰሪው። የራሱ የተዘጋጀ አለ። ያው 40 ሳንቲም ወይም 50 ሳንቲም ከፍታ አለው። ከጉንዳንና ከተለያዩ ነገሮችን ጥቃት እንድድን እዛ ላይ ያዘጋጀሁት ሳጤን አለ። እዛ ነው የወሰድኩኝ። ያው ቨርኒ ኮምፖስቶች ባሉበት ኮምፖስት ባሉበትም ከጎን አረጋለሁ። የዚህ በኩል ምግብ ሲጨርሱ ወደዛ እየሄዱ ይሄን እንዲበሉ ነው ማደርገው። እና በጣም ከፍተኛ ጥንቃቄና ከፍተኛ የሆነ ዝግጅት ያስፈልጋል። ጠዋት ማታ ቀንም በየሶስት ጊዜ አራት አምስት ጊዜ መመላለስ ያስፈልጋል። ከፍተኛ ጠላት አለባቸው። ጠላታቸው ምንድነው? ጉንዳን ነው። ጉንዳኑ በጣም ነው የሚፈልገው። ጉንዳን እንዳይወጣ የሆነ የተለያዩ ነገሮች መከላከያዎች መዘጋጀት አለበት። እኔ አሁን የቀለም ጣሳ አዘጋጅቼ ከዚህ በፊት ያው ጉንዳኖች ገብቶ ስለበሉብኝ በጣም አጠቁብኝ። ከዛ በኋላ ደግሞ አዘጋጀውኝ ሌላ ቦታ ቀይሬ የቀለም ጣሳ አመጣውና የቀለም ጣሳ ያው ከላዩ ላይ አደረኩበት። በዛ ላይ ርብራቡን አደረኩኝ። በዛ ላይ ነው የምጠቀመው። እና አሁን ሄደንም ቦታውም ደርሰን እንግዲህ እንዴት እንደሰራውትና በአካል እናየዋለን። ይሄም እንዴት እንደማስቀምጣው ታያለሽ ማለት ነው። እንዳልኩሽ ይሄ ነው። ቁመቱ 2 ሜትር ነው። ያው ጎኑ ሜትር ነው። በቀርቀሃ ነው የተሰራ። እግርጌውም ስሩን ቀርቀሃ ነው። ያው ቀርቀሃ ደግሞ የሚሸከምበት እንጨት ነው መታውለት። ያው እንጨቱ ርብራቡ ይሄው ቋሚ በ40 ሳንቲም ነው። ንቦች ጉንዳኖች እየወጡ ሲያስቸግሩኝ ይሄ ቀለጣ ሳረኩኝ። በዚህ ይወጣሉ። ተሽከርክሮ ዘመግባት ስለማይችሉ በዛው ይወርዳሉ። በእንደዛ አይነት ሁኔታ ነው እንግዲህ ያደረኩኝ ያዘጋጀውኝ። ያው ይሄ ማለት ተብሎ አይጠበቅም። ያው ጉንዳኑ በየጊዜው መጠበቅ አለበት። ቦታውን ጽዳት መኖር አለበት። አካባቢው መሬቱ ሁሌ እየተጸዳ የተለያየ ሽንኩርት ምናምን የተቀጠቀነች ሽንኩርት ምናምን ከጋዝ ጋር እየቀላቀልኩኝ እዚህ ጋር አፈስበታል። ያ ጉንዳኖች እንዳይመጡ ጉንዳኖች በጣም ይከላከሉታል። በእንደዚህ አይነት ሁኔታ የምጠቀመው ይኸው ላይ ደግሞ ዳስ አለው። ፀሐይ አለ። ፀሐይ አይወዱም። ያው ባህር ዛፍ ደግሞ ጥላ አሁን ብዙ ቅጠል ፕሪም ቅጠል አካባቢን የሰራውኝ የምንጥላ ሙቀት እንትን ፀሐይ ብርሃን አይችሉም። ዝናብም ደግሞ መዝነብ ውሃ እንዲገባባቸው አያስፈልጋቸውም። ያው እኔ እንግዲህ በሸራ ነው የተጠቀሙ ዝም በሸራ ነው የተጠቀምኩኝ። ቆርቆሮ ደግሞ ቢሰራ በጣም የተሻለ ነው። ከለል ያስፈልጋቸዋል በጣም። ወፎቹ ደግሞ ምናምን የተለያዩ ነገሮች ደግሞ እንዳይለቅሙ ከላዩ ደግሞ እነዚህ ነገሮችን አለብስለታለሁ ማለት ነው። አሁን ይሄውን ይሄ ግባቱን እንግዲህ ያዘጋጀን ካዘጋጀን በኋላ እዚህ ጋር ነው የምንገለብጠው። ያው ይሄ ይገለበጣል። እንግዲህ ኮምፖስተሮቹ ያሉት እዚህ ጋር ናቸው። ከዚህ ጋር ይሄ የደረሰ ምግብ ነው። ካሁን በኋላ ሊወጣ የተዘጋጀ ነው። ከስር ትንሽ ተወሰናለሁ። ለዛ ነው ያላነሳሁት። አሁን አጠገቡ እንደዚህ እያስጠጋሁኝ እንደዚህ ነው ቁጭ ማረገው። ዳር ነው ማረገው። ያው ያለቀለት ምግብ ካነሳሁኝ በኋላ እዚህ ጋር አረጋለሁ። እዚህ ጋር ያሉት ደግሞ ይሄ ምግቡ ተበልቶ አልቋል። አሁን እያለቀ ነው። ከስር የተወሰነ ነገር አለበት። አልጨረሱትም። ያው እስከ ሲጨርሱ ራሳቸው እዚህ ጋር ነው የሚሸጋገሩት ማለት ነው።
إيهنا إيه على جناني يوم إيه لما ياو لني لما ده بره النت يدرسون لي نعم أنا ترى إيش يعيش نور صفا النزية تزجاج جو مكبوتشني مبلو فرم كومبوست يوم يزجاج جو تلو شيء تالو نديث نوس مبلو استياو تاچ هون النزية ناتشو سني مبلو تلوش إيهو زيالو ياو النزية ناتشو يبلوت يبلو وده زي تلا لفالو كذا بتلا لف بحاله بلتوت الناس ودمو يمي عوتوت يا يمي شان تناشوا يا طرف أمرت النتنو متكامو بثني وده مادا برا النتنو متكامو كذا يا عوتا الناس يتشكركوا بزي متعلو كذا يا سلكوا كوي ملش وده زي هدالو الناس مجو بزي يا زكاجو إهني عندمو إني وده مادا برا النت متكامو بث وسطو الله ما نتنو بندس سيجار رسول يا بكا عندسينو إيه ودش يبونا النتنو مي مسلو يتوقع بونا أي مسلان يا ያዘጋጀውት ከመጣቀምበት አሁን ለማሳ ለካሮት ለምን የደረሰልኝ ይሄ ነው እንግዲህ አርሶ አደር ኑር ሰፋና ወይዘሮ አጃይባ በዛሬው ቀን እንግዲህ ባየር ላየር ንብረት ለውጥ ከፍተኛ የሆነ አስተዋጽኦ ያለውን የቨርም ኮምፖስት አሰራር ቅድመ ተከተል ግዚያችን ሰውታችሁ ስታስረዱኝ ስንረዳዳ ስለቆየን እጅግ በጣም አመሰግናለሁ መልካም ጊዜ ሆነላችሁ ሰላም ሁኑ እኛ በጣም እናመሰግናለን እኔ እንደዚህ አይነት አከታተል ስታረጉ እኛ ምን ዳንስንፍና ወደ ኋላ እንዳንል ያብረታታናል አንዳንዴ እየመጣችሁ እየተከታተላችሁ ለሌላው ደሞ ይሄን ነገር እንዲጠቀም ግፊት ያረጋችሁ ብትሄዱበት የበለጠ ውጤታማ የመሆን ሁኔታ እናገኛለን በጣም እናመሰግናችኋለን እኛም እንወዳችኋለን እናመሰግናለን እሺ ሰላም ሁኑ ከዲያር ሳደሮች በዛሬው ቀን ሸልቆ ቀበሌ በሞዴል አርሶ አደር አቶ ንርሳፋ ጓሮ ላየር ንብረት መላዋወት ችግር መፍቴ ሊሆን የሚቻለው በጣም ከፍተኛ ተቀምታ ያለው የቨርም ኮምፖስት አዘገጃጀት እስካሁን የተከታተላችሁት ይመስል ነበር ከዚህ ትምርት ከፍተኛ የሆነ ትምርት እንደምትወስዱ ባለሙሉ ተስፋ አሁን ላይ የሆነ ያለውና ወደፊት ሊሆን የሚችለውን ያየር ንብረት መላዋወት ችግር ለመቋቋም እንደኛ ምርትና ምርታማነታችንን ማሳደግ አለብን እንግዲህ ቨርም ኮምፖስት በማዘጋጀት ያፈር ለምነት እንዲሻሻል በማድረግ ምርትና ምርታማነታችንን ማሳደግ አለብን ሌላው ደግሞ ባየር ንብረት ለውጥ ላይ ተጽዕኖ ማሳደር የሚችሉ ነገሮችን መቀነስ አለብን ለምሳሌ የዩሪያ ጨማምራችን ባለሙያን ተከትለን መሆን አለበት ዝም ብለን ስንበትን ያው ይተናል ስተን እንግዲህ ካየሩ ጋር ይጋጭና ጥሩ ስለማይሆን ሌላው ደግሞ አዛባ ከበት እንዳወጣችሁ አዛባ ኩሱን ማሳችሁ ላይ መበተን የለባችሁ ልክ እንደ ቨርም ኮምፖስት ወደ ቨርም ኮምፖስትነት ተቀይሮ ነው መጠቀም ያለበት ማለት ነው ሶስተኛው እንግዲህ በተለዋዋጭ በሆነ ባየር ንብረት ለውጥ ላይ በግብርና ባለሙያዎች የሚሰጠው ምክረ ሐሳብ ግንዛቤ በመቀበል ተግባራዊ ማድረግ አለባችሁ ኢላው ቨርም ኮምፖስት በመታዘጋጁበት ሰዓት በቀላሉ ልበሰብሱ የሚችሉ ነገሮችን በመጠቀምና ቨርም ኮምፖስት ላይ መጨመር የለባቸውን ነገሮች በመተው ቨርም ኮምፖስት ማዘጋጀት አለባችሁ ሌላው ደግሞ ቨርም ኮምፖስት መታዘጋጁበትን ትሎች ከተለያዩ አደጋዎች ከተለያዩ ጥቃት መከላከል አለባችሁ ለምሳሌ በተለይ ከጉንዳን ከዶሮ ከወፍ እና ሌላው ደግሞ ሳጥኑ ላይ ከሌላ መኖር አለበት ከተለያየ ፀሐይ ከፍተኛ ዝናብ በሚዘንብበት ሰዓት ተጠብቆ መቆየት አለባችሁ እሺ እንግዲህ አርሶ አደሮች እስካሁን እየተከታተላችሁ ስለቆያችሁ እጅግ አመሰግናለሁ መልካም የስራ ጊዜ ይሁንላችሁ ማረሻ ኸንሳ እንዴ ሸነን ሆሬ ታገጥወ መደሬ ሸካቾ ኸባሪ ይመኽር ባንኸሬ እንዴ ወማከሳ ማረሻ ኸንሳ